ጤና ይስጥልኝ የተወደዳችሁ ተመልካቾቻችን፣ በመከታተል ላይ የምትገኙት በጃኖ ቅማንት ሚዲያ ወደ እናንተ የምናደርሰው ዕለታዊ ዜናችን ነው። ከዜናዎቹ ጋር ጊዮን ንጉስ ነኝ፣ አብራችሁን ቆዩ። የመንግስት ሰራተኞችን ለአራተኛ ጊዜ ደሞዛቸውን ለህልውና ዘመቻ እንዲሰጡ ለማድረግ የቅድመ ዝግጅት ስራ መጠናቀቁ ታወቀ። በእርስ በርሱ ጦርነት ክፉኛ የደቀቀው የኢትዮጵያ ኢኮኖሚ እንደ ሀገር የሁሉንም ቤት ማንኳኳት ከጀመረ ሰነባብቷል። በዚህ ጉዳይ ያነጋገርናቸው የላርማጮና የጭልጋ ወረዳ አንዳንድ የመንግስት ሰራተኞች ለጣቢያችን እንደገለጹት ከዚህ በፊት ሁሉም ሰራተኛ በግዴታም ጭምር ደሞዙን ለህልውና ዘመቻ መስጠቱ ታውቋል። አሁን ሁሉም የመንግስት ሰራተኛ ፈቃደኛ ሆኖ ስለማይሰጥ ገንዘቡ ወደ ሰራተኞች እጅ ሳይገባ ቆርጠው እንደሚያስቀሩ የገለጹት የመረጃ ምንጮቻችን ከመንግስት ሰራተኛ ውጭ ያለውን ማህበረሰብ በቤትና በውሃ ቆጣሪ እንዲሁም የቤት ካርታና ፕላንን እየያዙ በግዴታ እንደሚያስከፍሉ ገልጸዋል። ካለው የኑሮ ውድነት ጋር ተያይዞ ደሞዛቸው ከወር እስከ ወር የማያደርሳቸው ሰራተኞች ለመንግስት ቅሬታቸውን ቢያቀርቡም ብዙዎቹ ወደ እስር ቤት እየተወረወሩ ነው ሲሉ በህዝቡ ላይ እየደረሰ ያለውን ሰቆቃ ተናግረዋል። ይህ በእንዲህ እንዳለ የብልጽግና መንግስት የቅማንት የመብት ታጋዮችን ቤተሰብ ለማሰር ባወጣው እቅድ መሰረት አጠናክሮ መቀጠሉንና በትናንትናው ዕለት ለአርማጮ ወረዳ 2 የቅማንት የማንነትና የራስ አስተዳደር ጥያቄ አስተባባሪ ኮሚቴ ወላጅ እናቶች መታሰራቸው ታውቋል። የኢትዮጵያ የውጭ ጉዳይ ሚኒስትር ቃል አቀባይ አምባሳደር ዲና ሙፍቲ አሜሪካ ኢትዮጵያን በሚመለከቱ ጉዳዮች ከሶስተኛ አካል ጋር ከመወያየት ይልቅ በቀጥታ ከኢትዮጵያ ጋር እንድትወያይ ጥሪ ያቀረቡ። አምባሳደሩ ትናንት በሰጡት ጋዜጣዊ መግለጫ የአሜሪካ መንግስት የውጭ ጉዳይ ሚኒስትር አንቶኒዮ ብሊንከን በቅርቡ ከኬንያው ፕሬዝዳንት ኡሁሩ ኬንያታን ጋር በኢትዮጵያና በሶማሌ ጉዳይ ያደረጉትን ውይይት አንስተው ለምን ከኛ ጋር በቀጥታ አልተወያዩም በማለት ተችተዋል። ላለፉት 3 ወራት ኢትዮጵያ ሉዓላዊነቷንና የግዛት አንድነቷን በማስጠበቅ እንዲሁም የተባበሩት መንግስታት የጸጥታው ምክር ቤት ጫናን በመቋቋም የአፍሪካ ንቅናቄን በማበረታታት ውጤታማ እንደነበረች የገለጹት አምባሳደር ዲና ሙፍቲ የኤርትራ መንግስት ኢትዮጵያ ውስጥ ገብቶ እንደፈለገ እያደረገ መሆኑን ግን ለመግለጽ አልደፈሩም። ሀገሪቱን የኤርትራ መንግስት በስውርም ሆነ በቀጥታ እያስተዳደረ ባለበት በአሁኑ ወቅት ሉዓላዊነትና የግዛት አንድነቷን አስከብረናል ማለት የተለመደ የብልጽግና የክህደት ፕሮፓጋንዳ መሆኑን አያሌ ተቃዋሚ ፖለቲከኞች ይከሳሉ። አንቶኒዮ ብሊንከን ከዚህ በፊት በተደጋጋሚ ወደ አዲስ አበባ በመምጣት ከብልጽግና ባለስልጣናት ጋር በኢትዮጵያ ወቅታዊ ጉዳይ ላይ ውይይት ለማድረግ ሞክረው እንዳልተሳካላቸው መግለጻቸው እየታወቀ ዛሬ የእኛን ጉዳይ ከሶስተኛ አካል ጋር ከመወያየት ከእኛ ጋር ተወያዩ ማለት ጅብ ከሄደ ውሻ ጮኸ ነው የሚሉት ፖለቲከኞች አሁንም የኢትዮጵያ መንግስት ከገባበት የፖለቲካ ክስረት የሚመለስ አይመስልም ብለዋል። ለሁለት ዓመታት ገደማ በአብይ አህመድ መንግስት የሴቶች የህፃናትና ወጣቶች ሚኒስትር የነበረችው ወጣት ፊልሰን ኢትዮጵያ ወደማትወጣበት የፖለቲካ ኪሳራ ውስጥ መግባቷን ዘ ዋሽንግተን ፖስት ለተሰኘው ጋዜጣ ተናገረች። ፊልሰን በጦርነቱ የደረሱትን የሰብአዊ መብቶች ጥሰትና ህፃናትን ለውትድርና መመልመል በተመለከተ በምትመራው ሚኒስትር ጽህፈት ቤት በትክክል አጥንታ ለህዝብ ግልጽ ለማድረግ የጠቅላይ ሚኒስትሩን ፍቃድ ብትጠይቅም አርፈሽ ቁጭ በይ መባሏን ትናገራለች። የጥናትሽ ውጤት ወያኔን ብቻ የሚያወግዝ እንጂ የብልጽግናን መንግስት የሚነቅፍ መሆን የለበትም ሲል የአብይ አህመድ መንግስት ማስፈራራቱን የተናገረችው ፊልሰን በዚህ ምክንያት በሚኒስትር ጽህፈት ቤቱ የሚሰሩ ጭፍን የአብይ አህመድ ደጋፊዎች አገለሉኝ፣ አለፍ ሲልም የጁንታ ደጋፊ እያሉ ጠሩኝ ብላለች። ወጣት ፊልሰን በመጨረሻም አብይ አህመድ የቀን ቅዠት ውስጥ የገባ ግለሰብ ነው፣ ሀገሪቱንም አዋርዷታል፣ አገዛዙም የከሰረ ነው ብላለች። የኖቲንግሃም ዩኒቨርሲቲ ለዓለም ጤና ድርጅት ዋና ዳይሬክተር ለዶክተር ቴድሮስ አድሃኖም የክብር ፕሮፌሰርነት ማዕረግ ሰጠ። ዩኒቨርሲቲው ለዶክተር ቴድሮስ አድሃኖም በሰጠው የፕሮፌሰር ማዕረግ ኩራት እንደተሰማው ገልጿል። ዶክተር ቴድሮስ እንደ ፈረንጆች አቆጣጠር በ2000 ዓመተ ምህረት የዶክተሬት ምሩቅ መሆናቸውን የጠቀሰው የዩኒቨርሲቲው የሕክምናና የሳይንስ ፋካልቲ ለዶክተሩ የፕሮፌሰርነት ማዕረግ የሰጣቸው 5ኛ ዓመት ክብረ በዓሉን ባከበረበት በትናንትናው ዕለት ነው። በተለይም ዓለማችንን ያጋጠማትን የኮሮናን ወረርሽኝ ለመከላከል ከፍተኛ ትግል በማድረጋቸው ብቃታቸውን ያስመሰከሩ የዩኒቨርሲቲያችን አባል ናቸው ሲሉ ተቋሙ አሞካሽቷቸዋል። ዶክተር ቴድሮስ አድሃኖም በበኩላቸው ዩኒቨርሲቲው ላደረገላቸው የክብር ሽልማት ምስጋና በማቅረብ በቀጣይ የተጣለብኝን ኃላፊነት ለመወጣት ያግዘኛል ሲሉ ተደምጠዋል።
የተወደዳችሁ ተመልካቾቻችን ለዛሬ ዘንላችሁ የቀረብናቸው መረጃዎች እነዚህን ይመስሉ ነበር። መልካም ምሽት ተመኘው።